እግዚአብሔር ይመስገን። በተዛናኔ መጡ፣ ዛሬ በተዛናኔ መጡ። መተት ነኝ። ስንት አመት ነው ያስኳት? 40 አመት ነው ያስኳት። 40 አመት? 40 አመት ተመትተ? አዎ፣ በእግሯ ገባው። ሰውነቷን ሁሉ አማታለሁ። እያነከሰች ነው የምትሄድ። ስትቆርብ ጊዜ ደግሞ 10 አመቷ ነው። ይዣታለሁ። 10 አመት። እንዴት ነው የምትሄደው? እስኪ አሳየኝ። እንዴት ነው ሽባ ያረካት? ስንት አመት እንደሄደች ና እስኪ 15 አመት በከዘራ ና ወደዚህ ጋር። እሺ 15 አመት 15 አመቷ ነው። ቆልፈ? አዎ ቆልፌ። ወገብና እግር? ወገብም እግሯንም እጇንም። አሁን ቀኝ እጇን እያሰለልኩት ነው። አይኗንም እንደዚህ አድርጌ በቃ በቢላዋ አስቆርጬ ይኸው ላጠፋው ነበር። አይኗንም ላጠፋን ነበር። ቡዳም አለ? አዎ። አይን ጥላም አለ? አለ። ሁሉ ዛሬ አለ? አይ ዛሬ የለም፣ የለም። እሷ አሮጊት ናት ያሳደገቻት። አሮጊት መልኩ ሲያሳደገች። ለምን በምን ተመቅኘተ ነው የገባው መተቱ? እንዲሁ ገበያ ሄዳ ስትመጣ ነው ያስኳት። የወደቀ ነገር ነበር ረገጠችው። በቃ እዚያ ተኝታ ቀረች። በቃ አስተኛኋት እዚያ። በቃ ተዚያ የወደቀ ነገር? አዎ ቆመችበት። በቃ በዚያ የተነሳ መተት ነው ያዛት። ፍታ ፍታ፣ በኢየሱስ ክርስቶስ ይጓምታ ከጓምታ ወገባምታ በቃ ተቀቀው። ቀስ ቀጥቀ ተካመን ቀጥቀ ተካመን። ቶሎ ፍታ ቶሎ ወደዛ እውጥ። በኢየሱስ ክርስቶስ ፍታ፣ በስላሴ ስም ፍታ፣ በኢየሱስ ክርስቶስ ቶሎ። እግዚአብሔር ይመስገን። ይሄን ከፍ አድርገው ወደዛ ጋር እንካ፣ ያዘውና ከፍ አድርገው ቶሎ። እሱን ከፍ አድርገውና ከፍ አድርገው፣ በሁለት እጅ ይዘው ሰለሞን ዘግበግ ወደ ታውጣ ቶሎ በኢየሱስ ክርስቶስ ስም በል። ከዛሬ ጀምሮ እግሯን ፈትቻለሁ፣ ወገቧን ፈትቻለሁ፣ እጇን ፈትቻለሁ። ድግምቴ ፈርሷል። በስላሴ ስም ንቅቂያት። ወደ ሲኦል እገባለሁ። ተንበከክ። እጅ ላይ ቧጥና አፍሬ ተዘጋጁ። ሰራዊትን ሰብስብ፣ ከውስጥ ጓ ጀምሮ ሰብስብ። ቶሎ አፍሬ አፍሉጡ በሙሉ። አጠቃላይ ስንት ናችሁ? 15 15 ነን። በቃ የዛሬ 40 አመት ነው የገባችሁ? የዛሬ 40 አመት ታገሯ ይዘናት መጣን። እዚህ በቃ ያዝናት፣ በቃ ይዘናት ስትወልድም እንደዚሁ ሀና ዝም ብለን ይዘናት ተነ ልጆቿ ሁሉ አምሰን ነው የቆየ ነው። በቃ ልጆቹ አሉ። አሁንም እዚህ አሉ። እዚህ ልጆቹ ልጁ አለ። አሁን እዚህ እንደሷ የሆነ የታመመ ልጅ አላት። አሁን እዚህ ይዘዋለች። ይዟ ነው የመጣ ልጇ። አሁን እዚህ ተመጣ። 9 ቀኗ ነው። ዛሬ ተዋረርን በዘጠኝ ቀናችን። አዎ ዛሬ ያዋረዱን ዛሬ ስላሴ አብርሃሙ ስላሴ ተወዳቸዋለች። በደችበት ቤተክርስቲያን ስላሴ ኪዳነ ምሕረት ስላሴ ነው የምትላቸው። በቃ በደረሰችበት ሁሉ በቃ ታቃጥለናለች። ትሄዳለች፣ በየቦታው ትሄዳለች፣ በየቤተክርስቲያኑ ትሄዳለች። አቃጠለችን፣ በቃ አነደደችን። አዎ ልጇንም ይዘናል። ይሁ አሁን እንደሷ ይዘነዋል ልጇን። ተዘጋጅ። ቅድም የተፈቱት የት ሄዱ? የተፈቱት ሄዱ እንዴ? አሉ አደገ። እሺ ይጠብቁኝ፣ እሺ ጠብቁኝ። ሁለቱ እናቶች ጠብቁኝ። በሽ ተዘጋጅ። አፍልጣ። አዲስ አበባ ነው የምትኖረው? አሁን ወደ ክፍለ ሀገር ነው። ተክፍለ ሀገር ነው እዚያ ይዣት የመጣው። እዚህ ጸበል? አዎ አባ አሉ ተብለው ነው። እሱ ነው አሁን አጋለጡን። እሱ
ደህና ያቆየነውን አጋለጡኝ። በቃ ባሉ ተብለው ነው ልጅናት ያጋለጠች ልጅናት። በቃ አለችኝ ትንሽ ልጅ አጋለጠችኝ እሷ ናት። በቃ ምረት ምረት ትባላለች። እሷ የለችም። ያኛው አለ ልጅ አለ ወንዱ መልካም መልኬ የሚባል ልጅ አለ መልኬ። እንዴት ነህ? ና ወደዚህ። ሰላም ነህ? ቁም፣ አይዞህ። ስንት ዓመት ታመሙ? ብዙ ጊዜ ያማል። መንፈስ ቡና እንትን ያወቀው ጸበላ ትንሿ ነች። ይዛት ይድብላ ትንሿ አለች ነች። ስለዚህ ቀጥታ ከክፍለ ሀገር ነው እዚህ ይዛችሁ የመጣችሁት? አይ ከዚሁ አዲስ አበባ ከሰበታ ሰበታ ከሰበታ ሚገን ተሰበታ ነው። እዚያ ወደ ሰበታ ወስደዋል ልጆቹ። አዛ በግሽ ወደ እጅግ ላይ እጅግ ላይ በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም ድግምታችን ፈርሷል። ድግምታችን ፈርሷል። ሁላችንም መተት፣ አይነ ጥላ፣ ቡዳ በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ለቀናት እግሯን ፈተን፣ ወገቧን ፈተን፣ እጇን ፈተን፣ አይምሯን ፈተን፣ አይምሯን ለቀን፣ ጤናዋን ለቀን ወደ ሲኦል እንገባለን። በቅዱስ ሚካኤል ስም ሲኦል ታስረናል። በቅድስት ሥላሴ ስም ሲኦል ታስረናል። ሶስት ጊዜ ጭኖጡ ቶሎ በኢየሱስ ክርስቶስ በሥላሴ ስም ውጣ። እግዚአብሔር ገስጽ፣ እግዚአብሔር ገስጽ፣ እግዚአብሔር ገስጽ። ተነሱ፣ ተነሱ። ተነሱ፣ ተነሱ። እንኳን ደስ አሉት። ማይ ተነሱ፣ ማይ እንኳን ደስ አሉት። እንኳን ሥላሴ ፈታዎት። እግዚአብሔር ይመስገን። ዛሬ ሶስት ሽባ ተተረተረ። እግዚአብሔር ይመስገን። የዘመና ሽባነት ሥላሴ ይችላል። ሥላሴ ይፈታል። ሥላሴ ያድናል። ሥላሴ ያድናል። እግዚአብሔር ይመስገን። እግዚአብሔር ይመስገን። እንኳን ደስ አሎት። ደስ ይበለን። አብሮ ደስ ይበለን። አባ አባ ኑሩልኝ፣ እድሜ ይስጥልኝ፣ ጤናውን ይስጥልኝ፣ ኑሩልኝ። አባቴ አባቴ በ15 ዓመት የፈተውኛል። አመሰግናለሁ። ሥላሴ ይጠብቅልኝ አባዬ። አዎ ይጠብቅልኝ አባቴ። አሜን፣ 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 አሜን። እንኳን ደስ አሎት። እንኳን ደስ አሎት።